ይህ የአማራ ድምጽ ራዲዮ ነው። የአማራ ሚዲያ ማዕከልን ለመደገፍ በጎፈንድሚ አካውንታችን አማራ ሚዲያ ሴንተር ሰፖርት 2020 በሚለው በመግባት ድጋፍ እንድታደርጉ በአክብሮት እንጠይቃለን። ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮች ሁላችሁም በእያላችሁበት እንደምን አላችሁ? ከአማራ ድምጽ ራዲዮ እየተዘጋጀ ወደናንተ የሚቀርበው የዕለተ ሰኞ ፕሮግራማችንን ጀምረናል። በዛሬው ፕሮግራማችን በመጀመሪያው 30 ደቂቃ ዕለታዊ ዜናዎችን እናስደምጣችኋለን። ከዜናው በማስከተልም ቅርሶቻችንን መጠበቅ አለብን በሚል ርዕስና ማን ነው የሚገርለን በሚል በሁለቱ ርዕሶች የተለያዩ ዝግጅቶችን እናቀርብላችኋለን። ከዛ በማስከተልም ሳምንታዊ የሆነው ፕሮግራማችን ኢትዮጵያ ትናንትናና ዛሬ ይቀጥላል። ይህንን ፕሮግራም እያዘጋጁ የሚያቀርቡላችሁ የአማራ ድምጽ ራዲዮ የስዊድን ባልደረቦቻችን ናቸው። ወቅታዊ በሆኑ ጉዳዮች ላይ ታሪክን እያጣቀሱ በመሆራዊ ትንተና ልዩ ልዩ መረጃዎችን አጠናክረው ይጠብቋችኋል። ፕሮግራሙን አዘጋጅቼ የመራው ወደናንተ የማደርሰው መልካም ሞላ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የምጋብዛችሁ የአማራ ድምጽ ራዲዮና የአማራ ሚዲያ ማዕከልን ድጋፍ እንድታደርጉልን በአክብሮት በመጠየቅ ነው። አማራ ሚዲያ ሴንተር ሰፖርት 2020 የጎፈንድሚ አድራሻችን ነው። ይደግፉን። ከዚህ የበለጠ እንድንሰራ ብርታት አድርጉልን። ፕሮግራማችንን ሼር በማድረግ ለሌሎች እንድታዳርሱ፣ ሰብስክራይብ በማድረግ ደግሞ አዳዲስ ፕሮግራሞች ቶሎ ቶሎ እንዲደርሷችሁ ደውሉ እንድትጫኑ በአክብሮት እንጠይቃችኋለን። ወደ ዕለታዊ ዜናዎች እናልፋለን። አብራችሁን ቆዩ። ካማራ ድምጽ ራዲዮ የነሐሴ 25 2012 ዓ.ም ተምረት ለታዊ ዜናዎች ነው። የደብረ ዘይት ከተማ ፍርድ ቤት በአቶ ልደቱ ወክስ እስከሚመሰረትበት መርማሪ ፖሊስ እንዲሰጠው የጠየቀውን ተጨማሪ ጊዜ ውድቅ በማድረግ መዝገቡን ዘግቷል። አቶ ልደቱ አያሌው ላይ ፖሊስ ያካሄደ የቆየውን ምርመራ ማጠናቀቁን ገልጾ አቃቢ ሕግ ክስ እስከሚመሰረትበት ድረስ 14 ቀን ተጨማሪ ጊዜ ይሰጠይ ሲል ፍርድ ቤቱን የጠየቀ ቢሆንም ፍርድ ቤቱ የፖሊስ ጥያቄ የሕግ አግባብነት የለውም ሲል ጥያቄውን ውድቅ አድርጎታል። ፍርድ ቤቱ የፖሊስ ምርመራ መዝገብ መዘጋቱን ገልጾ አቶ ልደቱ አያሌው በሌላ መዝገብ የዋስትና ጥያቄያቸውን እንዲያቀርቡ አዟል። ለአራተኛ ጊዜ በቢሾፍቱ ከተማ ወረዳ ፍርድ ቤት የቀረቡት አቶ ልደቱ አያሌው ፍርድ ቤቱ የጤናዬን ሁኔታ ከግምት ውስጥ ማስገባት አለበት፣ ከዚህ በፊት ያቀረብኩት የሕክምና ማስረጃ የልብ ህመምተኛ መሆኔን ተከትሎ ለኮቪድ-19 ወረርሽኝ ተጋላጭ እንደሚያደርገ ተጠቅሶ የተጻፈ ቢሆንም በፖሊስ ጣቢያ የኮቪድ-19 ምርመራ አልተደረገም። ጤናዬን ከግምት ውስጥ ያስገባ ርቀትን የጠበቀ አያያዝ አልተደረገልኝም። በተጓዳኝ ደግሞ በአንድ መጸዳጃ ቤት 50 እስረኞች እንደሚጠቀሙና ይህም ለጤናዬ አደጋ ነው ብለዋል። ፖሊስ እስከዛሬ ሲያከናውነው የነበረው ምርመራ አዲስ ውጤት ያልታከለበት፣ አስተባብራቸዋል የተባሉ ተባባሪዎች ያልተያዙበትና ምስክሮች ያልቀረቡበት ነው ሲሉ መቃወሚያ አሰምተዋል። ፖሊስም እስካሁን ሲያከናውን የነበረው ምርመራ በእጃቸው ላይ የነበሩ የስልክ መልእክቶች እንዲሁም በእጃቸው ላይ የተገኘ የሽግግር መንግስት መመስረቻ ሰነዶችን ውጤትን በመዝገቡ ማካተቱን ገልጾ ይሁንና ምርመራዬን አጠናቅቄያለሁ፣ ይህም መዝገቡንም አቃቢ ሕግ መርምሮ ክስ እስከሚመሰረት ድረስ ተጨማሪ 14 ቀን ይሰጠኝ ሲል ጠይቋል። ፍርድ ቤቱም በዚህ መዝገብ ላይ ምርመራ መጠናቀቁን በመግለጽ በወንጀለኛ መቅጫ ስነ ስርዓት ያቀረብከው ጥያቄ አግባብነት የሌለውና ያጠናቀቀው መዝገብ ተጨማሪ ጊዜ የማያሰጥ ነው፣ ጥያቄህም የሕግ አግባብነት የለውም ሲል ውድቅ አድርጎበታል። ይሁንና በዛሬው ዕለት በሁለት ጠበቃ ተወክለው የቀረቡት አቶ ልደቱ አያሌው የጠየቁት የዋስትና ጥያቄ በዚህ የተዘጋ መዝገብ ሳይሆን በሌላ መዝገብ ማቅረብ ይችላሉ ሲል የመርማሪ ፖሊስ መዝገብ መዝጋቱን የዘገበው ዋልታ ሚዲያ ነው። በድሬዳዋ የሳተና ወጣቶች ማህበር መስራችና ሰብሳቢ አቶ ሲሳይ አየለ የዛሬ ቀጠሮ ዳኛ አልቀረበም በሚል መራዘሙ ተነገረ። በድሬዳዋ ከተማ የሳተና ወጣቶች ማህበር መስራችና ሰብሳቢ አቶ ሲሳይ አየለ ያለፍትህ በተደጋጋሚ ቀጠሮዎች እየተመላለሰ መሆኑን ጠበቃ ዳዊት መስፍን መናገራቸው ይታወሳል። በቀደሙ ችሎቶችም በገለልተኝነቱ ላይ አመኔ ይታጠናል፣ ፈጣን ቀልጣፋ የፍትህ አገልግሎት ይሰጠናል ብለን አናምንም በማለት ዳኛ እስከ ማስቀየር መድረሳቸውም ተገልጧል። ነሐሴ 18 ቀን 2012 ዓ.ም በነበራቸው ቀጠሮም በድሬዳዋ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ቀርበው ለዛሬ ለነሐሴ 25 ቀን 2012 ዓ.ም በዋስትና ጥያቄያቸው ላይ ምላሽ ለመስጠት እንዲቀርቡ ተቀጥረው ነበር።
ይሁን እንጂ ተጠርጣሪ አቶ ሲሳይ አየልና ጠበቃ ዳዊት መስፍን በቀጠሯቸው መሰረት ቢቀርቡም ባልታወቀ ምክንያት ዳኛ አልቀረበም በመባሉ እየተጉላሉ ማርፈዳቸውን ጠበቃ ዳዊት ተናግረዋል። በዚህ ምክንያት ለዳኞች ፕሬዝዳንት ያጋጠማቸው መጉላላት ሪፖርት በማድረግ ፈጣንና ቀልጣፋ የፍትህ አገልግሎት እንዲሰጣቸው ጠይቀዋል። የዳኞች ፕሬዝዳንትም ያቶ ሲሳይ አየለን ጉዳይ የሚመለከተው ዳኛ ለምን እንዳልተገኘ እንደሚያጣሩት አስተዋቀዋል ያሉት ጠበቃ ዳዊት ለነሐሴ 27 ቀን 2012 ዓ.ም እንዲቀርቡ ተለዋጭ ቀጠሮ የተሰጣቸው መሆኑን ገልጸዋል። አቶ ሲሳይ የተጠረጠረበት ወንጀል በይፋው የፌስቡክ ገጹ ላይ ግጭት ቀስቃሽ ሆነ አስተተኛ መረጃ አሰራጭቷል የሚል እንደሆነ ተነግሯል። አቶ ሲሳይ አየለ ከዳኝነት ጋር በተያያዘ ተፈጽሞብኛል ያለውን የሰባዊ መብት ጥሰት በቤተሰብ በኩል ሪፖርት ማድረጉንና አቤቱታውን የደረሰው መሆኑን ጭምር በማረጋገጥ ጉዳዩን በትኩረት እየተመለከተ መሆኑን የኢትዮጵያ ሰባዊ መብቶች ጉባኤ ኢሰመጉ ድሬዳዋ ቅርንጫፍ ጽሕፈት ቤት ከቀናት በፊት በአማራ ሚዲያ ማዕከል ማስተዋወቁ አይዘነጋም። በድሬዳዋ ከተማ ወንደሙን ጨምሮ የሳተናው መስራችና ሰብሳቢ አቶ ሲሳይ አየለ በተለያዩ ጊዜያት በስራቱ የጸጥታ አካላት ያልተገባ አስርና እንግልት ሲደርስባቸው እንደነበር ከቤተሰብ የደረሰን መረጃ መልክቷል። ከአንድ ሳምንት እንግልትና የእግታ ቆይታ በኋላ በ150 ሺህ ብር ክፍያ ከአጋቾች የተለቀቁት ሾፌር አልቃድር ዓለም አረፉ። በማዕከላዊ ጎንደር ዞን የማክሰኝት ወረዳ ነዋሪ የሆኑት ሾፌር አልቃድር ዓለም ይመር ከመተማ ሽንፋ ተነስተው ወደ ገንዳ ውሃ የጭነት መኪና ሲያሽከረክሩ ልዩ ስሙ ለምለም ተራራ በሚባል አካባቢ ነሐሴ 12 ቀን 2012 ዓ.ም ከረዳት ሄኖክ ወርቁ ጋር የቅማንት ተወላጅ በሆኑ ሽፍቶች መታገታቸውን ቤተሰብ መግለጹ ይታወሳል። ከአንድ ሳምንት የእገታ ቆይታ በኋላም ከቤተሰብ የተውጣጣ 150 ሺህ ብር ተከፍሎ ሁለቱም ከአጋቾች መለቀቃቸው አይዘነጋም። ይሁን እንጂ አጋቾች በሹፌር አልቃድር ዓለም ጭንቅላት ላይ በአፈሙዝ ድብደባ በመፈጸማቸው ከፍተኛ ህመም እንደነበራቸው ተገልጧል። የጉዳቱ መጠን ከፍተኛ በመሆኑ በአካባቢው ነዋሪዎች ከበረሃ ወደ ከተማ በአልጋ ተሸክመው የተወሰዱት አቶ አልቃድር ደም ፈሷቸው ስለነበር ወደ ጎንደር ተወስደው በግል ብሎም በጎንደር ሆስፒታል ሳይቀር የህክምና ክትትል ሲደረግላቸው ቢቆይም ህይወታቸውን ማትረፍ አልተቻለም ተብሏል። በዚህም ነሐሴ 24 ቀን 2012 ዓ.ም ከቀኑ 10 ሰዓት አካባቢ ወደ ቤተሰባቸው ማክሰኝት ከተወሰዱበት ህይወታቸው ማለፉን ነው ለአማራ ሚዲያ ማዕከል የደረሰው መረጃ ያመለከተው። አቶ አልቃድር ዓለም ባለትዳርና የሶስት ልጆች አባት እንደነበሩ ለማወቅ ተችሏል። በምዕራብና ማዕከላዊ ጎንደር ዞን የእገታ ወንጀል ከጊዜ ወደ ጊዜ በአስከፊነቱ እንደቀጠለ መሆኑን በየጊዜው ከሚደርሱ መረጃዎች ለመረዳት ተችሏል። የእገታ ወንጀልን እንዴት እናስቀር በሚል አጀንዳ ከመተማና ቋራ የተውጣጡ የህብረተሰብ ክፍሎች በሽንፋ ከተማ በጋራ ሲመክሩ መዋላቸውንና ዛሬ የተጀመረው ምክክርም ወደፊት እንደሚቀጥል የዘገበው አሚማ ነው። ጃርን ጨምሮ ሁለት ዜጎች ታስረውብኛል ሲሉ የአሜሪካ ሴናተሮች ከሰሱ። የአሜሪካ ዜጎች የሆኑት አቶ ጃር መሐመድና ሚሻ ጭሪ ኢትዮጵያ ያላግባብ አስራብናለች፣ በአስቸኳይ ልትፈታ ይገባል ሲሉ የአሜሪካ ሴናተር አባላት አሚ ክሎቦቻር እና ቲና ስሚዝ ለስቴት ዲፓርትመንት ማመልከቻ ማስገባታቸውን ፎክስ 9 ዘገበ። አቶ ጃር ከመታሰራቸው ቀደም ብሎ የአሜሪካ ዜግነታቸውን ስለመመለሳቸው መግለጻቸው የሚታወስ ቢሆንም የአሜሪካ ሴናተሮቹ የአሜሪካ ዜጎች ናቸው በማለት ማመልከቻ ማስገባታቸው አንዳንዶችን ግራ አጋብቷል። በተያዘ ዜና ፍርድ ቤቱ በነጃዋር መሐመድ መዝገብ ባሉ ተጠርጣሪዎች ላይ የቅድመ ምርመራ ምስክር የማሰማቱ ሂደት ይዘገይ ወይስ ይቀጥል በሚለው ጉዳይ ላይ ውሳኔ ለመስጠት ቀጠሮ መያዛቸው ይታወሳል። ውሳኔው ያስፈለገው በኮሮና ቫይረስ የተጠረጠሩ 6 ተጠርጣሪዎቹ ችሎቱን መታደም ባለመቻላቸው ነው ተብሏል። በሌላ በኩል አቃቢ ግግበኝ በጠየቀባቸው የኦፌኮ አመራር ደጀን ይጣፋ፣ የኦሮሞ ሚዲያ ኔትወርክ ጋዜጠኛ ጉዮ ዋሪዮና ሌሎች ተከሳሾች ላይ በአምስት ቀናት ውስጥ ክስ እንዲመሰረት ከፍተኛ ፍርድ ቤት እንዳዘዘ የተገለጸ ሲሆን አቃቢ ህግ በትዕዛዙ መሰረት ክስ ካልመሰረተ በዋስትና እንዲወጡ የመጀመሪያ ፍርድ ቤት የወሰነው ብይን አጸናለሁ ሲል ለችሎቱ አስታውቋል። በትግራይ ክልል በሚደረገው ምርጫ 6 ግለሰቦች ራሳቸውን ማግለላቸው ታወቀ። በትግራይ ክልል ምርጫ ለመወዳደር ከተመዘገቡ 11 የግል ተወዳዳሪዎች መካከል 6 ግለሰቦች በተለያዩ ምክንያቶች ራሳቸውን ከምርጫው ማግለላቸውን የክልሉ ምርጫ ኮሚሽን ህዝብ ግንኙነት ኃላፊ አቶ መረሳ ጸሐዬ ገልጸዋል። በትግራይ ክልል በግል ከሚወዳደሩ ፖለቲከኞች አንዱ አቶ አተከልቲ ገብረስላሴ ከክልላዊ ምርጫ ራሳቸውን ማግለላቸውን ለቢቢሲ አረጋግጠዋል። በኮሮና ቫይረስ ምክንያት ሰው መሰብሰብና ከቤት ቤት እየተዘዋወሩ መቀስቀስ አይቻልም፣
ስለዚህም በራዲዮና በቴሌቪዥን መቀስቀስ ካልቻልኩ ወጪ ተሸፍኖ በተለያዩ ቦታዎች ሐሳቤን የሚገልጽባቸው መግለጫዎች ካልለጠፍኩ እንዴት ነው ቅዴን ለሰው አስተዋውቃለሁ በማለት ቅሬታቸውን ገልጸዋል። ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮቻችን ለዕለቱ ያዘጋጀናችሁ ዜናዎች እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ። ማን ነው የሚገርልን? የፍትህ መጽሔት የአዘጋጁ መልእክት ነው። ልናጋራችሁ ወደድን። ከዶክተር አብይ አህመድ ወደ ስልጣን መምጣት በኋላ በመላ ሀገሪቱ ለማለት በሚያስደፍር መልኩ ፖለቲካዊና ሃይማኖታዊ ይዘት ያላቸው አጀንዳዎች ሰላምን አናክተው አለመረጋጋት አንሰራፍተዋል። እነዚህ ግጭት አንባሪ ችግሮች በተለያዩ አካባቢ ቅርጻቸውን እየቀያየሩ ዛሬ ድረስ የትግል ስልት ሆነው ዘልቀዋል። እንደየማህበረሰቡ ስነ ልቦናና ልማድ የየራሳቸው መለየዎች ቢኖራቸውም ደማፋሳሽነታቸው የተመሳስሏቸው መገለጫ መሆኑ ሁለት አመቶች በበቂ አስረግጠውልናል። ለችግሮቹ መነሾነት የሚወቀሱት ደግሞ የሀገሪቱ ሊቃነ የፖለቲካ ድርጅቶች ናቸው። ህጓት መራሹ መንግስት መገፍተሩ ያነበረውን የስልጣን ክፍተት ለመቀራመት ልዩነቱን በሚያሰፋ አጀንዳዎች መጠመዳቸው የዜጎችን ደህንነት የበለጠ ለአደጋ አጋልጦታል። በተለይም የብሔርና የሃይማኖት ሊቃን በረባ ባረበው የሚፈጥሩት ፍጥጫ መተኪያ አልባ ዋጋ ያስከፈለ ነው። በዚህ አይነቱ ብሔርና ሃይማኖት ተኮር ግጭቶች ላይ የጸጥታ አስከባሪዎችም ድርሻ አሉታዊ ተጽዕኖ ስለማድረጉ ደጋግመን ታዝበናል። በዋናነት ከክልሎች ፖሊስና ልዩ ኃይል ቁጥራቸው የሚበዛ አባላት ሰላም የማስከበር ግዳጃቸውንና የዜጎችን ደህንነት የመጠበቅ ኃላፊነታቸውን በብሔር ውገና መቀየራቸው ጥቃቶቹና ጥፋቶቹ እንዲኖሩ መንስኤ ሆነዋል። ወቀሳው የመከላከያ ሰራዊትንም ያካትታል። ይህንን የተመለከትነውን ድክመት ወይም ክፍተት በሶስት ገጽታ ክፍልልን ነው እንችላለን። ቀዳሚው አልታዘዝኩም በሚል ልግምት የንጹሃን ዜጎችን እርድ ከመጤፍ አለመቁጠሩን የተንተራሰው ነው። ማሳየውም በኦሮሚያ ክልል በብሔራቸውና በሃይማኖታቸው ተለይተው የተጠቁ በርካታ ዜጎችን በዚህ ሰበብ አለመታደጉ ነው። ሁለተኛው የሚሞተው ሞቶ የሚወድመው ወድሞ ነገሩ ካለቀ በኋላ መከላከያ የሚደርስበት ድራማ ነው። ይህንን በተመለከተም የጅጅጋው የሐምሌ 28 ጭፍጨፋ ሳይዘነጋ አሁንም በኦሮሚያ ክልል ደጋግሞ መታየቱን ማስታወሱ በቂ ነው። የቅርቡን የአርቲስት ሀጫሉ ሁንዴሳ ህልፈትን አስታኮ በበርካታ የክልል ከተሞች የተፈጸመው አሰቃቂ ግድያና ንብረት ውድመት በማስረጃ መቁጠር ይቻላል። ሶስተኛው ሰላማዊ ዜጎች አስኪ ሁኔታ ባልተፈጠረበት የተቃውሞ እንቅስቃሴ መከላከያ እንደ ደራሽ ውሃ ድንገት ደርሶ የሚወስደው ያልተመጣጠነ እርምጃን ይመለከታል። ለዚህ ማሳያው በወላይታ በተካሄደው ሰላማዊ ተቃውሞና በኦሮሚያ ሁለት ወረዳዎች የእስልምና እምነት መሪዎች ላይ የተፈጸመው ግድያ ነው። እነኚህ ሁነቶችን ይዘን በተለይ የኦሮሚያ ክልል ለዜጎች ፈንጂ ወረዳ የሆነ መምጣቱን አበክረን ማሳሰባችን ነገሩን የተጋነነ አያደርገውም። ክልሉ ከብሔር ተኮር ጥላቻ መናሃሪያነቱን በተጨማሪ ሃይማኖታዊ ግጭት መፈልፈያ መድረክነትም እየተቀየረ ይመስላል። የኦርቶዶክስ ክርስትና እምነት ተከታዮች በአክራሪ ሙስሊሞች ጥቃት እየደረሰባቸው ማስረጃ ያሉትን በየሚዲያው ሲዘረዝሩ አዳምጠናል። ቁጥሩ አነሳ ቢሆንም የፕሮቴስታንት እምነት ተከታዮችም ተመሳሳይ አቤቱታ ማቅረባቸው ይታወቃል። በሌላ በኩል በኦሮሚያ ከተሞች ያን ያህል ወታደር የሚያስጠራ የተቃውሞ እንቅስቃሴ ባልተደረገበት ሁኔታ የመከላከያ ሰራዊት አባላት የእስልምና መሪዎችን ያውም መኖሪያ ቤታቸው ዘው ብለው በጭካኔ መግደላቸው በማስረጃነት ሲቆጠር ሰምተናል። በመንግስት በኩል ስለ ግድያዎቹ በቂ ምላሽ አለመሰጠቱ ነው ማን ነው የሚገርለን የሚል ጥያቄ እንዲነሳ የሚገፋው። ከሁሉም በላይ ግራ ገቡ የሃጫሉ ግድያን የተንተራሰው ጥቃት ነው። ከትናንት በስቲያ የኢትዮጵያ ኦርቶዶክስ ቤተክርስቲያን በሰጠችው መግለጫ በኦሮሚያ ከ67 በላይ ምዕመን በሃይማኖታቸው ብቻ በአሰቃቂ ሁኔታ ሲገደሉ 68 የሚሆኑት ደግሞ ከባድና ቀላል ጉዳት እንደደረሰባቸው ይፋ አድርጋለች። ጭፍጨፋው የተፈጸመው የመንግስትን መዋቅር ተገን የተደረጉ የእምነትና የብሔር ጽንፈኞች አስቀድሞ ከተደራጁ ኃይሎች ጋር ተቀናጅቶ መሆኑንም አስረግጣ ገልጻለች።
ነገሩን ውስብስብ ያደረገው መነሻው የደምጻዊ ሀጫሉ ሁንዴሳ ግድያ የፈጠረው ቁጣ ሲሆን በቀሎ የተፈጸመው ደግሞ የኦርቶዶክስ እምነት ተከታዮች ላይ መሆኑ ነው። ምክንያቱም አርቲስቱ የኦርቶዶክስ እምነት ተከታይ እንደሆነ በመግለጫው ተጠቅሷል። እናም ከውጤቱ ስንነሳ ኢላማው እምነት ተኮር ሲሆን መንሴው ደግሞ ተጻራሪ ይሆናል። ይህም ነው ማን ነው የሚገርለን የሚለውን ጥያቄ እንዲነሳ አስገዳጅ ያደረገው። በጥቅሉ በኦሮሚያ ክልል አሁንም ተመሳሳይ ጥቃት የሚቀሰቅስ ስጋት ስለመኖሩ ምልክቶች መታየታቸው በስፋት እየተነገረ ነው። የክልሉ መንግስትም ተጠያቂ ናቸው ያላቸውን የአስተዳደር ሰራተኞችና የጸጥታ አባላትን በቁጥጥር ስር መዋሉን ተናግሯል። ሰሞኑን ደግሞ ርዕሰ መስተዳድሩ ሽመልስ አብዲሳ ለችግሩ ተጠያቂ ራሳቸው እንደሆኑ ህዝብ በተሰበሰበበት መድረክ አምኗል። የችግሩ ዋነኛ ተጠያቂ እኔ ነኝ ብለዋል። ይህን ተከትሎ በቀጣይ የሚወሰደውን እርምጃ በቅርቡ የምናየው ይሆናል። ሁሉም ሰው በህግ ፊት እኩል ነው የሚለው መርህ ኦሮሚያ ላይም እንደሚሰራ ተስፋ እናደርጋለን። ሌላው ክልሉን በኃላፊነት የሚያስጠይቀው ቤታቸው ፈርሶ የተፈናቀሉ ዜጎችን ወደ ቦታቸው ለመመለስ እያሳየ ያለው ዳተኝነት ነው። በተለይም ወቅቱ አደገኛው የኮሮና ወረርሽኝ መስፋፊያ ከመሆኑ አኳያ የጥቃቱ ሰለባዎች በአብያተ ክርስቲያንና ጥጋ ጥግ ወድቀው በመንገዴ ማለፉ የጥቃቱ ተባባሪ ከመሆን ተነጥሎ እንዳይታይ ያደርገዋል። የግፋኑን የወደመ ንብረት መተካቱም ሆነ ለሰላባዎቹ ካሳይ መክፈል ግዴታ የክልሉ እንደሆነም ለማሳሰብ እንወዳለን። ጎን ለጎንም በየስርቻው ሌላ ጥፋት እየተነሰሱ ያሉ ኃይሎችን መንጥሮ ለህግ ማቅረቡ ንጹሃንን የመታደግ ኃላፊነቱን በጥብቅ ይወጣ ዘንድ ይመክራል ሲል ፍትህ መጽሔት በአዘጋጁ መልእክት አቀርቧል። የምትከታተሉት የአማራ ድምጽ ራዲዮን ነው። አብራችሁን ቆዩ። ዳማት ባላሻራ አክሱም ዙፋን አልጋወራሽ ቅድማለም መንግስቱ ታይ ቅድማለም ጥበብ ተንሳሽ አማራ ለስልጣን ዝምጪ የሃሮሃን የተጠበብን አውጣቁም መድረስ ያነሰ ይንጋልፈልፈን አለጠበብን የዳማት ባላሻራ አክሱም ዙፋን አልጋወራሽ ቅድማለም መንግስቱ ታይ ቅድማለም ጥበብ ተንሳሽ አማራን ስልጡን ዝቦች የሃሮሃን የተጠብብ ሐውልታቁም መግነስ ያነሰ ድንጋይ ፈልጠን አለጠመ ድንጋይ ፈልጠን አለጠመ የጊዮን ባለጸጎች የቤት አማራ ባለርስቶች ሀገር በፊት ሀገር የሆን የኢትዮጵያ መስራች ህዝቦች አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል ዘመን ገፍቶን የማንጎድል የጊዮን ባለጸጎች የቤት አማራ ባለርስቶች ሀገር በፊት ሀገር የሆን የኢትዮጵያ መስራች ህዝቦች አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል ዘመን ገፍቶን የማንጎድል። የምትከታተሉት የአማራ ድምጽ ራዲዮን ነው። ቅርስ እየፈረሰ ቅርስ መንከባከብ ምን ይሉት ነው? ኢትዮጵያችን ከጥንታዊ ታሪኳ መስታወቷ እስከ ዘመናዊ ታሪክ ትንሳኤዋ አሻራዋን ለትውልድ እያንከባለለች እዚህ ደረሰች ሀገር ናት። አክሱምን ጠብቃ እንደኖረች ሁሉ ፋሲልን ደብቃ ጀጎልን ታድጋ እንደዘለቀች ሁሉ ላሊበላን ሸሽጋ ዛሬን የመዋጀቷ ሚስጥር ለዚህ ምስክር መሆን የሚችል ነው። የዛሬ ኢትዮጵያውያን የቱንም ያህል የጥንቱን ገናናና ጥበብና እልቆቢስ እውቀት ወራሽ ለመሆን ባንታደልም ቀደምቶቻችን ያሻገሩልንን ቅርስ ጠብቆ በማስቀጠሉ ረገድ ያለብን ሚና ግን ያልተጻፈ ሕግን የተንተራሰ ግዴታችን ነው። የኢትዮጵያና ኢትዮጵያዊነት ጉዳይ ሁሉ ግድ የሚለው ወገንም ታሪኩን ትውፊቱንና ቅርሱን መጠበቅ ለሀገሩ የመታመን ቀዳሚው መንደርደሪያ ነው። ይህ እንደ ዜጋ ከሁላችንም የሚፈለግ ጽኑ ኃላፊነት ይሁን እንጂ ጉዳዩን በዋና ባለቤትነት ሊመራና ሊያስተባብር የገዘፈ ግዴታ የጣለበት መንግስት መሆኑ ግን አያጠያይቅም።
በተለይም ደግሞ ካለፈው 2 አመት ወዲህ መንግስት ለቱሪዝም ዘርፉ እየሰጠው ያለው አውንታዊ ትኩረት ምን ያህል ምላትነት ያለውና ቁርጠኝነትን የተላበሰ ነው የሚል ጥያቄን እንድናነሳ ገፊ የሚሆኑ ምክንያቶች አሉ። በተለይም ታሪክ በዛሬ ኢትዮጵያ ማህበረ ፖለቲካዊ ትግል ውስጥ ያለውን ልዩ ትርጉም ከግምት ወስደን ጥያቄያችን ሰፊ ምላሽ ማግኘት ይኖርበታል። ከትናንት ጋር የከረረ ጠብ ውስጥ የገቡ የፖለቲካ ኃይሎች ሐውልትን እስከ መጥላት የደረሱበት የጥላቻ ልክ ለብዙ ጥፋት ሰበብ ሊሆናቸው ታዝበናል። መንግስት በታላቁ ቤተ መንግስት ውስጥ የሚገኙ ታሪኮችንና እጹብ ቅርሶችን አድሶ ለጉብኝት ክፍት ከማድረጉ ጎን ለጎን በተዛቡና በተሳሳቱ ትርክቶች ዙሪያ ጠንከር ያሉ የእርምት እርምጃዎችን ለመውሰድ መዘግየቱ መብት ከታሪክ በሚቀዳባት የዛሬቱ ኢትዮጵያ የታላቁን የጦር ባለሟልና ዲፕሎማት ራስ መኮንን ሐውልት እንዲፈርስ ምክንያት ሲሆን ለመመልከት አብቅቶናል። የነገራችን አያው ወይም ፓራዶክስ የሚመጣው ከዚህ ጋር ነው። በአራት ኪሎ ቤተ መንግስት እድሳት እጅ ብንነሳም የራስ መኮንን ወልደ ሚካኤል ጉዲሳ ሐውልት ጥላቻን ግብ አድርገው በሚንቀሳቀሱ ኃይሎች ፈርሶ ዝም መባሉ መንግስትን ከመውቀስ ወደ ኋላ እንዳንል ያደርገናል። የቱንም ያህል የኢዮቤል ቤተ መንግስት ቅርሶች ከለበሱት አቧራ ተራክፈው ለእይታ ክፍት መሆናቸው አስመስጋኝ ተግባር ቢሆንም የዳግማዊ ሚኒሊክን ሐውልት ካላፈረስን ሞተን እንገኛለን ባዮችን ፉከራቸውን አደብ ማስገዛት አለመቻሉ ግን መንግስትን አንድ ነገር አድርግ ከማለት ሊመልሰን የሚችል የለም። በተለይ ደግሞ ከባህልና ቱሪዝም ሚኒስቴር ቀጥሎ በጉዳዩ ግዙፍ ስልጣን የተሰጠው የቅርስ ጥናትና ጥበቃ ባለስልጣን ለፈረሱትንም ሆነ ለመፍረስ ቀጠሮ ለተቆረጠላቸው ታሪካዊ ሐውልቶች ያደረገው እንቅስቃሴ የሚሆን ድርጊቱን አውግዞ የሰጠው ይፋዊ መግለጫ ለመኖሩ ስጋታችንን ይበልጥ እንዲነር ያደርገዋል። በመሆኑ ለታሪካችንና ለኢትዮጵያዊ ማንነታችን የሚገደን ሀገር ወዳድ ዜጎች ሁሉ እየተከናወነ ባለው በጎ ተግባር ልክ እየታየ ላለው ዳተኝነት ድምጻችንን በጉልህ ማሰማት አለብን። ከዚህ ጋር ተያይዞ አሁን ማከለው መንግስት እንጦጦን ከማስዋብ ጎን ለጎን እዚያው እንጦጦ የሚገኘውንና 100 አመታት የተሻገረውን የሚኒሊክን ቤተ መንግስት አድሶ ለጉብኝት ክፍት ማድረጉ የዓላማውን ምላትነት ያጎላው ካልሆነ የሚያኮስሰው ባለመሆኑ ተገቢውን ትኩረት ቢሰጠው ስንል ምክር ሐሳባችንን ከማቅረብ ወደ ኋላ አንልም። የእንጦጦ ቤተ መንግስት አዲስ አበባ ሀተብላ ከመቆርቆሯ ታሪክ ጋር ቀጥተኛ ተዛምዶ ያለው መሆኑም ለቱሪስት ፍሰቱም ይሁን የቱሪዝም ፋይዳው ሚናው በቀላሉ የሚታይ አይደለምና መንግስት ለእቅዱ ስምረት ሲል ባያልፎ ይመረጣል። በአጠቃላይ መንግስት ለቱሪዝሙ ዘርፍ በሰጠው ትኩረት ልክ ለዘርፉ ትልቅ ግብዓት የሆኑትን ብሔራዊ ቅርሶች ህልውና አጽንኦት ሰጥቶ መጠበቅ ይገባዋል። በተለይም ደግሞ ለጉዳዩ በአዋጅ ስልጣንና ዝርዝር ኃላፊነት የተሰጣቸው ሚኒስቴር መስሪያ ቤቶችና ባለስልጣን ተቋማት በታሪካዊ ቅርሶቻችን ላይ የሚሰነዘሩትን ስሁት ትርክቶች ከማረም ጀምሮ ተገቢው ጥበቃና እንክብካቤ እንዲደረግላቸው እስከምን ድረስ እንደተጓዙ በጥልቀት መመርመር ይገባዋል። ያ ካልሆነ ግን ቅርስ እየፈረሰ ቅርስ ማደስ የነገሩን አያው ከማሳየት የሚሻገር ትርጉም አያገኝም። የመንግስትን በጓላማና ትልምም ሙሉ ትብብርና ድጋፍ እንዳያገኝ ያደርጋልና ይታሰብበት ሲል ጊዮን አስፍሯል። ኢትዮጵያ ትናንትናና ዛሬ ወደሰኘው ፕሮግራማችን ከመላፋችን በፊት አንድ መረጃና ካፍላችሁ በሞት ሽረት የተመለሰው ልዑካን ቡድን በአፋር ክልል ያዋሽ ወንዝ ሞልቶ በዜጎች ላይ ያደረሰውን ከፍተኛ ጉዳት ተከትሎ የተለያዩ ድርጅቶች ተጎጂዎችን ለመርዳት ልዑካናቸውን ወደ ክልሉ ሲልኩ መክረማቸው ይታወሳል። እስካሁን ልዑካናቸውን ወደ ክልሉ ከላኩት የኢትዮጵያ ክፍሎች መካከል የድሬዳዋ ከተማ ልዑካን ቡድን ይጠቀሳል። ይሁን እንጂ ልዑካን ቡድኑ ሰሞኑን ድጋፍ ሰጥቶ በመመለስ ላይ ሳለ ባልታወቁ ታጣቂ ኃይሎች ተከፈተ በተባለ ተኩስ ልውውጥ ሁለት የፖሊስ አባላት መቁሰላቸውን የድሬዳዋ መንግስት ኮሚኒኬሽን ቢሮ አስታውቋል። በከተማ መስተዳደሩ ገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ሱልጣን አሊ የተመራው ይህ የልዑካን ቡድን በመስተዳደሩ የተደረገውን ድጋፍ ይዞ መንቀሳቀሱንና ድጋፉን ለአፋር ክልል መስተዳደር አስረክቦ መመለሱ ተዘግቧል። ልዑካኑ ድጋፉን ሰጥቶ አንዱፎ በተባለ አካባቢ ሲደርስ ጥቃት ቢደርስበትም በማንና እንዴት የሚለው ጉዳይ እስካሁን አልተገለጸም።
በአካባቢው የነበረው የፌደራል ፖሊስ የተከሰተውን የጸጥታ ችግር መቆጣጠሩን ማወቅ ተችሏል። ውዳት የደረሰባቸው ሁለት የድሬዳዋ ከተማ ፖሊስ አባላት ሉካኑን አጅበው መሄዳቸው የተነገረ ሲሆን በአቅራቢያ በሚገኝ ሆስፒታል ሕክምና በመከታተል ላይ መሆናቸው ተነግሯል። በሌላ ዜና የድሬዳዋ ከተማ አስተዳደር የኮቪድ-19 ህሙማን ለይቶ ማከሚያ የሆነው የሳቢያን ሆስፒታል የሕክምና ባለሙያዎች ስራችንን እንድናቋርጥ ተደርገናል በማለት ቅሬታ ያሰሙ ይገኛሉ። እንደ ባለሙያዎቹ ገለጻ በራሳቸው ፍቃድ ላለፉት 3 ወራት በሆስፒታሉ ሙሉ አገልግሎት ሲሰጡ ቆይተዋል። ከባለፈው ግንቦት ወር ጀምሮ ሲያገለግሉ እንደነበር የሚናገሩት የጤና ባለሙያዎች የተለያዩ ጥቅማ ጥቅም ክፍያዎች አልተከፈለንም ይላሉ። መንግስት በኮሮና ቫይረስ ምክንያት ለጤና ባለሙያዎች ልዩ ማበረታቻ በአገር አቀፍ ደረጃ መፍቀዱ ቢነገርም የ3 ወር ሙሉ ክፍያ አልተከፈለንም ብለዋል። በተጨማሪ መስካውን ያለ ክፍያ መስራታቸው ሳይንስ ያለ ምንም ቅድመ ማስጠንቀቂያ በሌሎች ባለሙያዎች መተካታቸው አስቆጥቷቸዋል። በሌላ ባለሙያዎች የቀረበው ቅሬታ ከሞላ ጎደል ትክክል ቢሆንም ከስራ ውጡ አለመባላቸውን የከተማ አስተዳደሩ አስተባብሏል። ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮቻችን የለተሰኙ ፕሮግራማችንን እየሰማችሁ ትገኛላችሁ። ከመሸጋገሪያ ሙዚቃችን በኋላ ኢትዮጵያ ትናንትናና ዛሬ የተሰኘው ፕሮግራማችን ወደ እናንተ ይቀርባል። ኢትዮጵያ ትናንትናና ዛሬ የተሰኘውን ሳምንታዊ ዝግጅታችንን አዘጋጅቶ የሚያቀርቡልን የአማራ ድምጽ ራዲዮ የስዊድን ባልደረቦቻችን ናቸው። እንድትከታተሉ የአክብሮት ግብዣችን ነው። የአማራ ድምጽ ራዲዮና የአማራ ሚዲያ ማዕከልን መደገፍ ለምትፈልጉ በጎፈንድሚ አድራሻችን በመግባት መደገፍ ትችላላችሁ። አማራ ሚዲያ ሴንተር ሰፖርት 2020 በሚለው ታገኙናላችሁ። የዩቲዩብ አድራሻችንንም ሰብስክራይብ አድርጉ፣ ሼር እያደረጋችሁ ለሌሎችም አጋሩ። ስለ ድጋፋችሁ እናመሰግናለን። ፕሮግራማችን ይቀጥላል። አማራን ነባር ህዝቦች በፍቅሬ ኖር በቸርነት በእምነት በግብር የታነጽን ፍታዊ ፍርዳዋቂ ባበው ቁና ግብ ሰፋሪ ባበው ስሪት ደማድራቂ አማራነን ነባር ስፖርት ባለ ታሪክ ባለ ገድል ግዜ አቅንቶ ነማን በድል ዘመን ገፍቶ ነማን ቆድል እንደኔ አብረን የታተን እንዳንበሳ የተከባበር አማራነን ስጡን ስፖርት ተዋህደን ደስተኛ ነን እንደኔ አብረን የታተን እንዳንበሳ የተከባበር አማራነን ስጡን ስፖርት ተዋህደን ደስተኛ ነን የዳማት ባላሻራ ያክሱም ዙፋን አልጋውራሽ ቅድማንም መንግስቱ ጣይ ቅድማንም ጥበብ ገሳሽ አማራነን ስጡን ስፖርት የሃሮሃኔ ተጠበረ ሐውልት ያቁም መደስ ያነጽ የዳማት ባላሻራ ያክሱም ዙፋን አልጋውራሽ ቅድማንም መንግስቱ ጣይ ቅድማንም ጥበብ ገሳሽ አማራነን ስልጡን ህዝቦች የሃሮሃኔ ተጠበረ ሐውልት ያቁም መደስ ያነጽ ድንጋይ ፈልፈን አለፈን ባንዱ የዘከረን ከኝ ገዢ አልደፈረን ባህር ጠላት ያልበደ አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን አማራነን ነፃ ህዝቦች ታሪክ ባንዱ የዘከረን ከኝ ገዢ አልደፈረን ባህር ጠላት ያልበደ አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን ከአገር ዘርፈን የማንከብር ቅርሳው ድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለራእይ ባላላማ አማራነን ነባር ህዝቦች ታሪክ ጠቃ
ያስገድል ነቃሽ ያገራጥር ያገራው ጋር ነፍጣን ጋቢ መራሽ ተኳሽ አማራነት እንተላብሰ አማራነት እንተጉለን ነፃ ህዝቦች እንደነገር ነፃ ህዝቦች እንሆናለን እንደኔ አብረን የታተን እንዳንበሳ የተከባበን አማራነን ስጡን ህዝቦች ተዋህደን ደስተን ኖር እንደኔ አብረን የታተን እንዳንበሳ የተከባበን አማራነን ስጡን ህዝቦች ተዋህደን ደስተን ኖር አድማጮቻችን ይህ የምትታደሙት የአማራ ድምጽ ራዲዮ ነው። ከዚህ ቀጥለን በየሳምንቱ ዘወትር ሰኞ ከአማራ ድምጽ ራዲዮ እየተዘጋጀ የሚቀርበው ኢትዮጵያ ትናንትና እና ዛሬ የተሰኘው ዝግጅት ነው። ወያኔና አማርኛ በፕሮፌሰር ኃይሌ ላሬቦ። በቅርቡ የቀድሞ የመረጃ መረብ ደህንነት ወኪል ኢንሳ ዋና ስራ አስኪያጅ የነበሩት ደጃዝማች ወይም ሜጀር ጄኔራል ተክለ ብርሃን ወልደ አረጋይ ለአንድ ሬዲዮ ጣቢያ የሰጡትን ቃለ ምልልስ መነሻ በማድረግ የቀረበ ትንታኔ። የህዝባዊ ወያኔ ሐርነት ትግራይ ህወሓት በመባል የሚታወቀው የፖለቲካ ግንባር ህቡ ዓላማ ምን እንደነበር ለምንስ ወደ በረሃ እንደገባ ግልጥ ከማድረግ ባሻገር ስለ አማርኛም ቋንቋ ያለውን ጥልቅ ጥላቻውን አካፍሎናል። የህወሓት ህቡ ዓላማ ነበር በመባል የተነገረን ኢትዮጵያን አፍርሶ ትግራይን የመገንባት ጉዳይ ሲሆን ይህም በአንዳንድ ጎራ እንደ ድብቅ ሆኖ ይታሰብ እንጂ የግንባሩን ጥንተ መነሻ ለሚያውቁ ሁሉ ግልጥ እንጂ ስውር አልነበረም። የዛሬው ጽሑፌ የሚያተኩረው በግንባሩ ዓላማ ላይ ሳይሆን ደጃዝማቹ ከቀባጠራቸው የተለያዩ የፍሬከሪስኪ ንግግሮች በልጅነቴ አማርኛ በመማሪያ ያጠፋሁት ጊዜ ይቆጨኛል በሚለው ላይ ነው። ደጃዝማቹ ይህንን ሊናገር የበቃው አሁን ብዙዎች ኢትዮጵያ በወያኔ ቅኝ ግዛት ስር ነበረች ብለው በሚያምኑበት ወቅት የድርጅቱ አባላት በፈጸምነው ዘረፋና አመጽ እንጠየቅ ይሆናል ብለው ሰግተው ከአዲስ አበባ ሸሽተው የተንፈላሰሱና የተርበደበዱም ከሚኖሩባት ቀሳቢጤ ከገቡበት ከመቀሌ ምሽግ ውስጥ ሆነው ይመስለኛል። ወያኔዎች በአማራና በአማርኛ ላይ ያላቸው ጥላቻ ስር የሰደደ እንደሆነ የአደባባይ ምስጢር መሆኑ አይካድም። ደጃዝማች ተክለ ብርሃን የመረጃ ተቋም ስራ አስኪያጅ በነበረበት ወቅት በሙስና ከተዘፈቁ ወያኔዎች ዋንኞቹ ባለስልጣን አንዱ እንደነበር በየቦታው ይወራል። ይሁንና ለዚህ ሀገር አቀፍ ሹመት ካበቁት መስፈርቶች ዋናውም ባይሆን አንዱ የገዛ መንደሩን ቋንቋ ከዚህ በኋላ ዘይቤ ለዋለው ማለትም ትግርኛ ወያኔ ዘመን የስልጣኔ አመልካች እንደሆኑ የሚቆጠሩት በአንዱ በምዕራባውያን ቋንቋዎች በተለይም በእንግሊዝኛ መናገር በመቻሉ ሳይሆን መማሬ ይቆጨኛል በሚለው አገር በቀል በሆነው ብሔራዊ ቋንቋ ማለትም በአማርኛችን አሳቡን ጥርት አድርጎ ለጠቅላላው የኢትዮጵያ ሕዝብ ለመግለጽ በመብቃቱ እንደሆነ አይጠረጠርም። አለበለዚያ በትንሽነቷ ትግራይ ውስጥ እንደዛሬው ተወሽቆ ከመቅረት ውጭ ወዴትም አይደርስም ነበር ብል የተሳሳትኩ አይመስለኝም። ይህም ብቻ አይደለም፣ በትግራይ ተወስኖ ቢቀር ደግሞ እንብዛም ጥቅማጥቅም ባላገኘ ይህም ማለት ከትውልድ ዳራውም ሆነ ከትምህርት ዕውቀቱና ደረጃው አኳያ ሲታይ አሁን ለደረሰበት ክብርና ማዕረግ የመድረሱ ዕድል የመነመነ ነበር ብቻ ሳይሆን ብዙዎቻችንም ቃለ ምልልሱን ለመስማት ምናልባት ፍላጎትም ዝንባሌም ችሎታም ባልኖረን። ስለዚህ በእኔ አስተያየት ይህንን ሁሉ ጥቅም ካገኘ ግለሰብ አማርኛ መማሬ ያኮረኛል ከማለት ይቅል ይልቅ ይቆጨኛል የሚለው ንግግር የስነ ልቦናና የማንነት ቀውስ ከሚያጠቃው እንጂ በሱ ደረጃ ካለ ሹም ከቶውኑ መስማት የሚገባ አልነበረም። ያም ሆኖ በፊት እንደገለጽኩት አማርኛን መጥላት ለወያኔ አዲስ ነገር አይደለም። ምንም አይነት ህብኡነት አለው ማለት አይቻልም።
የአማርኛንም ጥላቻ በግልጽ በማስተጋባት ደጃዝማቹ ከወያኔ አባላት መካከለ የመጀመሪያው አይደለም። ቋንቋውን በጥራት በማወቃቸው እንደ ደጃዝማቹ ለወግና ለማዕረግ ከበቁት ሆኖም ግን እንደሱ ጥላቻቸውንና ንቀታቸውን እየነዙ ከመሄዱት መካከል በርካታዎችን መጥራት ይቻላል። ለምሳሌ ያህል የአዲስ አበባ ዩኒቨርሲቲ የፍካሬ መለኮት የዲፕሎማ ምሩቅ እንደሆነ የሚነገርለት መምህር ገብረ ኪዳን ደስታ ከነዚህ አንዱ ነው። መምህር ገብረ ኪዳን የተደላደለ ኑሮ ለመኖር የበቃው በጎንደርና በአክሱም የአማርኛ መምህር በመሆን ነው። በአክሱም በሚያስተምርበት ወቅት ወደ በረሃ ሄዶ ወያኔን ተደባለቀ። ግን ኑሮውን ስላልቻለ አመት እንኳን ሳይሞላው ወደ ደርግ መንግስት ኮብልሎ በመግባት ሆሃቶቹ አጋይላቸውም አተከተሏቸው ይያለ ስብከቱን አሰራጨ። ይህንንም አይነት ከፍተኛ ቅስቀሳ ሲያካሂድ ብዙ እንዳስገደለና እጁን ደም በደም እንዳጨማለቀ በሰፊው ይወራላታል። ኋላም የቀየው ልጆች ማለትም የድሮ የበረሃ ጓዶች በትረ መንግስት ይጨብጡ እሱም ተመልሶ ለወያኔ አደረ። የተካነው በፖለቲካ ወረት እንደመሆኑ ጥንት በካዳቸው ጌቶች ዘንድ ግርማና ሞገስ ለማግኘት ሲል ያልፈነቀለው ድንጋይ ያላስተናገደው ውሸት አልነበረም ሲባል ይወራል። ዓለሙያው ገብቶ የታሪክ አዋቂ በመምሰል ባህያ ቢጭኑት እንኳን የሚከብድ እንቢታ አንጻር ወረርቲ ታሪክ ሐጻ ዮሐንስ አራት ይ ንጉሰ ነገስት ዘኢትዮጵያ የተባለ ባለሰፋፊ ገጾች መጽሐፍ በትግርኛ ጻፈ። በደራሲው አንደበት እንግለጠው ከተባለ መጽሐፉ የተጻፈበት ዋናው ምክንያት እውነታውን ፍርጥ አድርጎ በመናገር የተጣመመውን የኢትዮጵያ ታሪክ ለማቃናት የተዛባውን ለማስተካከል ነበር። ይሁንና ይህንን ከፍተኛ ግብ ለመምታት ከፍተኛ ስልጠናና ዝግጅት የሚፈልግ ሲሆን ከመምህር ገብረ ኪዳን ይህንን መጠበቅ ራስን አላስፈላጊ መደለል እንደሆነ ግልጽ ነው። የትምህርት ደረጃውና መስኩም ሆነ የህይወት ዳራው አይፈቅዱለትምና መጽሐፉ በግሁድ የሚያሳየን ነገር ቢኖር ለፖለቲካ ፍርፋሪ ሲባል እውነት የተጨፈለቀበት ታሪክ የተዛነፈበት ሐቀኛነት የተቆላመመበት የጭፍን ወገንተኝነት ትርክት መሆኑ ብቻ ነው። መጽሐፉ ፕሮፓጋንዳ በጠማቸው የቀየው ተወላጆች በሆኑት ባለስልጣናት ዘንድ ከፍተኛ አድናቆት አትርፎለታል ብቻ ሳይሆን እነሱም በመረቃው ተገይተው በተለመደው የወዳሴ ጋጋታቸው የጓጓውን ውቅና ሊሰጡት በቅተዋል። ለመጽሐፉም ሆነ ለደራሲው ዋጋ የሰጠ ግን እንብዛም አልነበረም። ያኔ ነው እንግዲህ በርካታ አንባቢ ሊያገኝ ሲል በፊት በማወቄ ይቆጨኛል ሲል በተናዘዘው አማርኛ መተርጎም እንዳለበት ሳያፍር የገለጠው። ይህ አይነት አጣብቂኝ የገጠመው እሱ ብቻውን አይደለም፣ ሌሎችም ብዙዎች አጃቢዎች አሉት ማለት ይቻላል። ከነዚህ መካከል የኦሮሞ ፌዴራሊስት ኮንግረስ ጉጅሌ ሊቀመንበር አቶ በቀለ ገርባ እንደ ምሳሌ ሊወሰድ ይቻላል። ኦሮምኛ ከማይናገር ባለ ጉዳይ ጋር እቃ እንዳትገዙ ሲል ለደቀ መዛሙርቱ የቸረውን ምክር ረስቶ ወደ ኦሮምኛ የተረጎመውን መጽሐፍ ገዥ ሲያጣ እሱም በበኩሉ ለሰፊ ገበያ ሲል ወደ አማርኛ መተርጎም ይኖርብኛል ማለቱ አልቀረም። ይሄ ሁሉ የሚያሳየን ወደርንም ጠላንም አማርኛ የኢትዮጵያ ብሔራዊ ቋንቋ ብቻ ሳይሆን የኢትዮጵያችንም መግለጫ ነው ብል ስህተት አይመስለኝም። ቀጥለንም የምናየው ጉዳይ ይሆናል። ወያኔ የአማርኛ ጥላቻቸው ቋንቋውን በጅልነታቸው አማራ ከሚል ብሔረሰብ ጋር በማያያዛቸው መሆኑ አይካድም። ዛሬ የወያኔ መሪዎች ቆዳቸውን ቀለም በመለወጥ በረሃ የገባነው ብሔር ብሔረሰቦችና ለብሔር ብሔረሰቦች እኩልነትና የራስን አስተዳደር በራስ የመወሰን መብት የሚል ዓላማ አንግበን ነው ቢሉም እውነቱ በአገራችን አቆጣጠር በ1968 ዓመተ ምህረት ድርጅቱ ባወጣው መግለጫ በማያፋልም መንገድ ቁልጭ ብሎ ተቀምጧል። ይሄ ሰነድ ወያኔን ለትግል ያነሳሳው ቄሳራዊነትን ወይም ኢምፔሪያሊዝምን ባላባታዊ ስርዓትንና ወይም ፊውዳሊዝምን የአማራ ብሔረሰብ ጭቆናን ለመዋጋት ነው ይላል። የትግሉ ዓላማና ተግባር ደግሞ ከነዚህ ሶስቱ ነጻ የሆነ የትግራይ ሪፑብሊክ ማቋቋም ይሆናል ሲል ፍርጥ አድርጎ አስፍሯል።
ስለዚህ የድርጅቱ መግለጫ ጨቋኞች ብሎ በግንባር ቀደም ጣላተነት ተፈረጃቸው ስላሴዎች መካከለ አንዱ ያማራ በሄር ነው። እዚህ ላይ ልብ ይባላል። ወያኔ ደመኛ ጣላቴ ነው ይያለ ያለው አማርኛ ተናጋሪውን መንግስታዊ ፍርአቱን ወይንም ገዢው መደብ ሳይሆን በጅምላ በጭፍኑ አማራ ብሎ የሚጠራውን በሄር ማለትም ያማራውን ህዝብ በነቂስ ነው። አንዱን በሄር በዚህ መልክ መፈረጅ ራሱ ወያኔዎችን በእኩል ከናዚዎች ጋር ያስመድባቸዋል። ወያኔ አማራ ብሎ ህዝቡን እንደ ጨቋኝና ጣላት በመፈረጅ በህብረተሰቡ ላይ ጦርነት ያወጀበት ገና በበረሃ ሳለ ነው ማለት ይቻላል። ሌላው ቀርቶ መግለጫው ከክተት አዋጅ ይለያል ብሎ ለማመን እንኳን ያዳግታል። ድርጅቱ በተግባርም ያሳየው ይህንኑ ጠባይ ነውና እንዳውም በስልጣን በቆየበት 27 ዓመታት ወያኔ በሄረሰቡን የጥቃቱ ኢላማ በማድረግ በሰው ልጅ አንደበት የማይነገር በደልና ግፍ እንደፈጸመበት የሚያረጋግጡ አስተማማኝነታቸው የማያጠራጥር በጽሑፍ የተመዘገቡ በስዕል የተቀረጹ የውስጥም ሆነ የውጭ አገር ማስረጃዎችና የዓይን እማኞች አሉ። የወያኔ መሪዎች በተበከለና በመሃይማን አስተሳሰባቸው አማርኛን ከአማራ ብሔር ጋር አስተሳስረው በማየት ቢጠሉትና ደጃዝማች ተክለ ብርሃንም አማርኛን በመማር ያጠፋሁት ጊዜ ይቆጨኛል ቢል ምንም የሚገርም አይመስለኝም። የሚገርመውስ እኮራበታለሁ የሚል ቃል ቢጠቀም ነበር። በግሌ አስተያየት የወያኔ አማርኛን መጥላት የአሳብ ድህነታቸውን አመላካች ከመሆን በስተቀር ሌላ ፋይዳ የለው። የቋንቋውን ታላቅነትና ታሪካዊ አገልግሎቱን ያጎላዋል እንጂ አይቀንሰውም። እስኪ በመማራቸው እንደዚህ የሚቆጩት የአማርኛ ቋንቋ ምን ያህል ጥንታዊና አኩሪ መሆኑን ጨረፍ ጨረፍ አድርጌ በጥቂቱ በገልጥ አምባቤን አላሰላቻቸውም ብዬ አምናለሁ። ገለጻዬን ከቋንቋ ስብዕና እንድጀምር ይፈቀድልኝ። የማንኛውም ቋንቋ መሰረታዊ ዓላማው የሰው ልጅ እርስ በርስ ማግባባት ነው። የሰው ልጅ በተፈጥሮ ማህበራዊ ነው። ከዱር አራዊትና እንስሳት የሚለየው ማህበራዊ እንዲሆን የሚያስገድደው በስነ ልቦናው መሆኑ ግልጥ ነው። ማህበራዊ ግንኙነቱ በሰፋ ቁጥር የሁለንተናው በተለይም የስነ ልቦናው እድገቱም ደረጃ በዚያው ልክ እየላቀ እየገዘፈና እየጠለቀ ይሄዳል። አለበለዚያ እጣ ፈንታው ልክ ዘሩ ከበቀለበት ሰፈር አልፎ ሄዶ ለመንሰራራት እንዳልታደለ ዱባ ይሆናል። ማለትም ግለሰቡ በሰውነቱ ቢገዝፍም እንኳን በስነ ልቦናው ቀጫጫ ቀጭጮ ይቀራል። አስተሳሰቡና አመለካከቱ እንደማደግና አካባቢው ለውጦ ራሱን እንደመለወጥ የቀየው ጠባ ባህልና ቋንቋ ሰለባ ከመሆን አያመልጥም። በተቃራኒው ማህበራዊ አድማሱ በሰፋ ቁጥር የመላ ስብዕናው እድገትም በዚያው መጠን ከዚያም በበለጠ ሊፋፋ ይችላል። አሁን መላይቷ ዓለም አንድ ትልቅ መንደር ይሆነች ባለችበት በ21ኛ ዘመን ደግሞ የቋንቋ ጥቅሙ ዘርፈ ብዙ ነው። ቋንቋ የበለጠና የተሻለ ዕውቀት ለመገብየት የገዛ ራስን ጥቅም ለማራመድ እድል ለማስፋት ግንኙነት ለማጠንከር እጅግ በጣም ይረዳል። ስለዚህ ማንኛውንም ቋንቋ ማወቅ ይረዳል እንጂ በምንም መልኩ አይጎዳም ብል ስህተት ያለበት አይመስለኝም። በታሪክ የሰው ጠላት ሊኖር ይችላል፣ ዓለምም የቋንቋ ጠላት ግን የለም ሊኖርም አይችልም። ለዚህ አባባሌ እንደማስረጃ አንዳንድ ምሳሌዎችን ልጥቀስ። ከሮማውያኑ ቀደም ብለው የመጡ ግሪኮች በግዚያቸው የሚታወቀውን ዓለም ሲገዙ ብዙ ግፍ ፈጽመዋል። እነሱ ሲወርቁ የዘረጉት አፍ መፍቻ ቋንቋቸው ግን አብሮ አልወደቀም። ይልቅ ስልጡን ቋንቋ በመባል በጊዜው እንደዛሬው እንግሊዘኛ ሚና በመጫወት ያብዛኛው ዓለም መግባቢያ ሆኖ ለማገልገል በቅቷል። በአንድ ቃል የሰው ልጅ ይበልጥ ማህበራዊ እንዲሆንና ስለራሱና ስለቀረው ዓለም ዕውቀቱን እንዲያዳብር ረድቶታል። ሌላው ቀርቶ የአምላክ ቃል ነው ተብሎ የሚታመነው አዲስ ኪዳን የተጻፈው ብሉይ ኪዳንም
ኢብራይስጥን ለማያውቁ ለመጀመሪያ ጊዜ ተተረጎመው በዚህ በጨቋኞች ቋንቋ ነው ማለትም በስልጽ። ከዚህ ግንዛቤ በመነሳት መደምደም የሚቻለው ግሪኮች በተግባራቸው እንደ ጣላት ቢፈርጁም ቋንቋቸው ግን የሰው ልጅ በማቀራረብ ዕውቀትን በማቋደስ ግንኙነትንና የማሰብ አድማሱን በማስፋት የጋራው የሰንሰለቱንና ዝምድናውን በማጥበቅ ከፍተኛ አስተዋጽኦ እንዳበረከተ ነው። የጊዜው ህዝብ አፍኖት ይዞት የነበረውን ጠባብ የጎጥና የጎሳ መንደር ቅርፊት ሰብሮ ወጥቶ በሰፊው ዓለም ዘለል መለል እንዲል አድርጎታል። በዚህ ልክ የሰፊው ዓለም ህዝብ መግባቢያ በመሆን ጽርዕን በቋንቋነት የተኩት እንደ ሮማውያኑ ላቲን፣ እንደ ፈረንጆቹ ፈረንሳይኛ፣ እንደ አረቦቹ አረብኛ፣ እንደ ብሪታኖቹ እንግሊዘኛ ለዚህ ማዕረግና ደረጃ የበቁ ቋንቋዎቹ አፍ መፍቻዎቻቸው የሆኑ ተናጋሪዎቻቸው ልክ እንደ ግሪጎቹ በአንድ ወቅት አምባገነን ጨቋኝ ኃይል ስለነበሩ ብቻ ነው። ስለዚህ ቋንቋ የሚታወቀው በጠቃሚነቱ እንጂ ጨቋኝና መጥፎም በመሆን አይደለም። ሮማውያን ፈረንሳዮች አረቦችና እንግሊዞች ቋንቋቸውን ሊያስፋፉ ይቻሉት በፍቅር ሳይሆን ሌላውን ወክተው አሸንፈው በማስገበር ነው። እነሱ እንደ ሀያል ገዢዎችና መንግስታት ግዚያቸው አብቅቶ ከስልጣናቸው ማማ ቢወርቁም ቋንቋቸው ግን ከድሮ ከሰራቸው የነበረ የተለያየ ዘይቤ ተናጋሪ ጭቁን ህዝብ ዕውቀት እንዲገበያይበት ሐሳብ እንዲለዋወጥበት ከአገሩ ውጭ ሲሄድ ከሌላው ብሔረሰብ ጋር እንዲግባባ ረርቶታል። በወያኔዎች ልክ እነሱን በመሰሉት በአንዳንድ የጎሳዎቻችን መሪዎች ነንባዮች አይምሮ ውስጥ አማርኛ ተቆራይቶ የሚገኘው እነሱ አማራ ብለው ከሚጠሩት ህብረተሰብ ጋር ነው ብያለሁ። ይሁንና እንደዚህ የመሰሉ አስተያየት ከአንድ ፊደል ካልቆጠረ የታሪክን ሂደትና ምንነት ከማያውቅ ግለሰብ ብቻ ነው ሊመነጭ የሚችለው ቢባል ስህተት አይመስለኝም። ቢሆንም አይገርምም። የወያኔ ባለሥልጣኖች የተማርን የተራቀቅን ነንባዮች ናቸው። አሁን ወደማይመለስበት አገር ከሄደው ከመሪያቸው ካቶ መለስ ጀምሮ እኛ አናውቅም ወይም የትምርት መስካችን አይደለም የሚሉት የዕውቀት ዘርፍ የለም። በሁሉም እንደተካኑ ነው የሚነግሩን። እርግጥ ነው በጭፍኑ የሚከተሏቸው መንጋዎቻቸው በቁጥር ካላስገባን በስተቀር የድርጅቱ ዋኖቹ መሪዎች ማለትም የሮዮት ዓለም አሳም አመንጮችና አራማጆች ከመላ ጎደል መጠነኛ ዘመናዊ ትምህርት የቀመሱ እንደሆኑ አይካድም። ከነዚህ ከተማሩት ትምህርት መካከል አሁን ላሉበት አስቂ ብሔራዊ ማዕረግ ካበቃቸው አንዱና ዋነኛው ልክ እንደነ ደጃዝማች ተክለ ብርሃን አማርኛን ማወቃቸውና አቀላጥፎ መናገራቸው መሆኑ የማያጠራጥር ሐቅ ነው። እነሱም ይሁንና እነሱም ሆኑ አጫፋሮቻቸው ኢትዮጵያን ባጼ ሚኒሊክ ዳግማዊ እጅ ተጠፍጥፋ የተፈጠረች ሀገር አድርገው እንደሚያቀርቡልን ሁሉ አማርኛንም በንቀት የሚኒሊክ ሰፋሪዎች ቋንቋ በማለት ለማጣጣል ከመሞከር አልተቆጠቡም። ልብ ባይሉት ነው እንጂ የሚኒሊክ ሰፋሪዎች ልክ የኢትዮጵያን ስልጣኔ ፈርቀዳጆች አባቶች እንደነበሩት አክሱማውያን ከአንድ አካባቢ ወይም ብሔረሰብ የመነጩ አልነበሩም። የሚኒሊክ ሰፋሪዎች ተብዬዎች አማርኛ ይናገሩ እንጂ ከመጡበት ብሔረሰብና አካባቢ አኳያ ካየናቸው ወደ 80 ከመቶ በላዩ የኦሮሞ፣ የጉራጌ፣ የትግራይ እንዲሁም የቤኒሻንጉል ህብረተሰብ አካል ነበሩ። በአንድ ቃል ኢትዮጵያና ኢትዮጵያዊነትን በጉሉ የሚያንጸባርቁ የተለያዩ ብሔረሰቦች ስብጥር ሲሆኑ ይናገሩ የነበሩት ቋንቋም የዝ ስብቅል ገጽታና ባህሪ ገላጭ ነበር። በጥቅሉ አማርኛ በባህሪውም ሆነ በአመጣጡ ኢትዮጵያና ኢትዮጵያዊነት በግሁድ የሚታዩበት መስተዋት ነው ማለት ይቻላል። አክሱማውያን የጥንት የኢትዮጵያ ስልጣኔ ፈርቀዳዶች እንደነበሩ የሚኒሊክ ሰፋሪዎችም የዘመናዊቷ ኢትዮጵያ ስልጣኔ መስራቾች እንደሆኑ አይካድም። አክሱማውያንን በተመለከተ አለቅጥ እየተደጋገመ በመኖሩ እውነት ለብሶ የቀረሃ የሐሰት ትርክት አለ። ከአማርኛም ጋር ተሰስር ስላለው መጥራት ይገባዋል ባይነኝና እንዳስተካክለው ይፈቀድልኝ። ብዙውን ጊዜ አክሱማውያን እንደ አንድ ወጥ ብሔረሰብ አድርጎ የማያት ጥልቅ ስር የሰደደ ዝንባሌ አለ። የወያኔ መሪዎች ደግሞ አክሱማውያን ከትግራይ ጋር ማዛመድ ብቻ ሳይሆን የትግሬ ብሔረሰብ ናቸው እስከ ማለትም እንደደረሱ ይታወቃል። በወያኔ ትርክት መሰረት የአክሱማውያን ስልጣኔ በጠቅላይ ግዛቱ የሚኖሩት የትግሬዎች ከፍተኛ ቅጅት ነው። ሐቁ ግን ከዚህ በታች እንደምናየው አክሱምና ስልጣኔዋ ትግራይ ጋር ያላቸው ቁርኝት ዛሬ ትግራይ ተብሎ በሚጠራው ግዛት ውስጥ መገኘታቸው ብቻ ነው። አክሱማውያን ራሳቸውን የሚጠሩት አጋዚያን ኢትዮጵያውያን በሚል መንታ ስም ሲሆን መዛግብቱ የሚመሰክሩልን
ትግሬ ከሁለቱም የተለየ ማንነት እንዳለው ነው። ወያኔዎች አጋዚያን ትግሬዎች ናቸው ከሚል እምነት በመነሳት አጋዚ የተባለ በብዙዎች ዘንድ የተጠላ እንደሆነ የሚነገርለት ፈጥኖ ደራሽ ሰራዊት አቋቁሞ እንደነበር ይታወቃል። መሪያቸው አቶ መለስ ራሱ የአክሱምን ስልጣኔ እንደ ትግራይ አድርጎ ብቻ በመገመት የአክሱም ሐውልት ለወላይታ ምኑ ነው እስከማለት ዘባርቋል ይባላል። ታሪክ የሚነግረን ሐቅ ግን የአክሱምን ሐውልቶችና ሌላውን ህንጻ የገነቡት ፊደል ቀርጸው ግዕዝ ቋንቋቸውን ለጽሑፍና ለታሪክ ያበቁት በዘመናቸው በጣም ከሚቆጠሩ ገናና መንግስታት አንዱ የነበሩት አክሱማውያን የብዙ ብሔረሰብ መስተጋብር እንደሆኑ ብቻ ነው። እነዚህ ቆይተው በመላ ኢትዮጵያ ተስፋፍተው ለዘመናት በመወላለድ ዘራቸው በስቶ የመላ ኢትዮጵያ ህዝቦች አባቶች ሆነዋል። ስለዚህ ወያኔዎች እንደሚነግሩን አክሱማውያን በአንድ ትግራይ በተባለ የጠባብ ምድር የተወሰነ ህዝብ አልነበረም። ሐቁ ከኢትዮጵያ አልፎ ባህር ማዶ ተሻግሮ በሰሜን እስከ ፋሪስና ግብጽ በደቡብ እስከ ጥንቱ አዛኒያ ስልጣናቸውን የዘረጉ አጋዚያን ወይንም ነጻ ህዝብ በመባል የሚታወቁ ናቸው። አክሱማውያን በፍጹም ትግሬዎች አይደሉም ብቻም ሳይሆን በዘመናቸው ትግራይ የሚባል መሬትም ማንነትም እንደነበር የሚመሰክሩ መዛግብት እስካሁን ድረስ አልተገኙም። ከትግራይ ጋር ተመሳሳይ ቃል ለመጀመሪያ ጊዜ በታሪክ ተጠቅሶ የሚገኘው በሁለተኛውና በሶስተኛው ዘመነ ምህረት አካባቢ በተሰራው የአዶሊስ ዝፋን በመባል በሚታወቀው ቆይቶ ቆስሞስ ዘህንዴኬ በስድስተኛው ዘመነ ምህረት ቀርቶ ለትውልድ ባስተላለፈው ሐውልት ላይ ነው። በዚህ ተነድ ከትግሬዎች ጎሳ አንዱ የሚል ቃል ይገኝበታል። ይህም የሚያመለክተው በአዶሊስ ወደብ አጠገብ የሚገኝ ህዝብ ሲሆን ምናልባትም ዛሬም እዚህ አካባቢ ያለውን የትግሬ ህብረተሰብን እንጂ የትግራይን አውራጃ አይደለም ተብሎ ይታመናል። ከሰነዱ በግልጽ የምንረዳው ሐቅ ቢኖር አጋዚያን አክሱማውያን የአንድ አይነት ህዝብ መጠሪያ ስም ሲሆኑ ትግሬና አጋዚያን ግን ሁለት የተለያዩ ህዝብ መሆናቸውን ነው። ትግሬ የሚለው ቃል የተለያየ ትርጉም ቢሰጠውም በእርግጠኝነት የሚታወቀው ገባር ወይንም በቋንቋችን ተመጣጣይ ትርጉም የሌለው የእንግሊዘኛው ሰርፍ በሚለው ፍቹ ነው። አድማጮቻችን ቀጣዩን ክፍል በሚቀጥለው ሳምንት እናቀርባለን። እስካሁን ያዳመጣችሁት የአማራ ድምጽ ራዲዮ ፕሮግራምን ነበር። ለዛሬው በዚሁ እንሰናበታለን።